ተከታታዮች እንደምን አላችሁ? በዛሬው እለት ይዤላችሁ የቀረብኩት የሶስት ሰርኪት ኤሌመንቶችን አጠቃላይ ባህሪያት ነው። እነዚህም ሶስት ሰርኪት ኤሌመንቶች አሜትር፣ ቮልትሜትር እና ባትሪ ወይም ቮልቴጅ ሶርስ ናቸው። ከአሜትር እንጀምራለን። አሜትር it is a current measuring device. An ammeter is a current measuring device. አሁን እዚህ ጋር በጣም ማወቅ ያለብን ነገር አሜትር በመኖሩ የሰርኪቱ ከረንት አፌክትድ መሆን የለበትም። አሜትሩ ቢኖርም ባይኖርም ከረንቱ ተመሳሳይ መሆን አለበት ማለት ነው። ስለዚህ የአሜትሩ ስራ ከረንት መለካት እንጂ ከረንትን ዲስቶርት የሚያደርግ ከሆነ ሬዚስታንስ አለው ማለት ነው። therefore the resistance of an ammeter must be very small. The resistance of an ammeter must be very small. እንግዲህ ትንሽ መሆን ያለበት የሚለካው ነገር ከረንት ስለሆነ ራሱ አሜትሩ ሬዚስታንስ ካለው የሚለካውን ነገር አበላሸብን ማለት ነው። not to affect the current it measures. not to affect the current it measures. እንግዲህ ባነሰ ቁጥር ሬዚስታንሱ ጥሩ አሜትር ነው ማለት ነው። the smaller the resistance of an ammeter is, the better it measures current. እንግዲህ ሬዚስታንሱ ባነሰ ቁጥር ጥሩ የመለካት አቅም አለው ማለት ነው። to measure current. therefore እንግዲህ ቢቻል ስንት እንዲሆን ነው በሐሳብ ደረጃ የምንፈልገው? 0 ኦhm ማለት ነው። therefore an ideal ammeter has zero resistance. እንግዲህ በሰርኪት ልንሳልና ይህን ክላሪፋይ እናደርጋለን። ለምሳሌ እዚህ ጋር አራት ኦhm እናድርገው። እዚህ ጋር ቮልቴጅ ሶርስ ይኖራል። ይህን ቮልቴጅ ሶርስ ቮልቴጅ 20 ቮልት ማለት እንችላለን። therefore እዚህ ጋር አሜትር እናድርግበት። ስለዚህ ይሄ አሜትር ማንበብ ያለበት current through this circuit is equal to total voltage over R equivalent ነው። እነዚህን ኒሜሪካል ቫልዩስ እናስገባለን። ቶታል ቮልቴጁ 20 ቮልት ኦቨር R equivalent ደግሞ 4 ኦhm ነው። therefore the total current is 5 አምፔር። ስለዚህ በዚህ ሰርኪት ውስጥ ያለው ከረንት 5 አምፔር ነው። ስለዚህ የአሜትርም ስንት አምፔር ማንበብ አለበት? 5 አምፔር ማንበብ አለበት። ነገር ግን ለምሳሌ አሜትሩ 1 ኦhm ቢኖረው ራሱ አሜትሩ if the resistance of an ammeter is equal to 1 ohm አሜትሩ እና እዚህ ጋር አሜትሩና ሬዚስተሩ በሲሪየስ ስለተያያዙ R equivalent 1 ኦhm እና እዚህ ጋር 4 ኦhm አለ። ስለዚህ አጠቃላይ 1 ኦhm ሲደመር 4 ኦhm እዚህ ኳልቱ 5 ኦhm ይሆናል። ስለዚህ አሁን አሜትሩ የሚለካው ከረንት ቶታል ቮልቴጅ ኦቨር R equivalent ይሆናል። ስለዚህ ቶታል ቮልቴጁ 20 ቮልት ነው ኦቨር 5 ኦhm። ስለዚህ 4 አምፔር ለካ ማለት ነው። ስለዚህ ትክክለኛ ከረንቱ 5 አምፔር ነው። ይሄ ዲቫይስ 5 አምፔር እንዲለካልን ነው መግባት ያለበት። ነገር ግን
ይሄ አሜትር በመግባቱ የምናገኘው ከረንት 4 አምፔር ከሆነ አሜትሩ የሚለካውን ነገር ራሱ እያበላሸብን ነው ማለት ነው። ስለዚህ ለዛ ነው የአሜትር ሬዚስታንስ ትንሽ መሆን አለበት የምንለው ማለት ነው። ሌላው ኮንሴፕት አሜትር ከሬዚስተር ጋር በፓራላል መያያዝ የለበትም የሚል ነገር አለ። እሱን ደግሞ እናያለን። አን አሜትር should not be connected in parallel with a resistor. An ammeter should not be connected in parallel. Should not be connected in parallel with a resistor. It should be connected in series with a resistor. It should be connected in series with a resistor. አሁን በፓራለል ቢያዝ ምን ችግር ያመጣል የሚለውን አንድ እዚህ ላይ የሳልነውን ሰርኪት ኤሌመንት ደግመን እንስላለን። እዚህ ጋር ሬዚስታንሱ 4 ኦhm ነው። ሬዚስታንስ ኢኳል ቱ 4 ኦhm። እስኪ እዚህ ጋር አሜትሩን በፓራለል አድርጌ ልሳለውና እናያለን የሚሆነውን ነገር። አሴም ዚስ ኢዝ አሜትር and this is the battery a 20 volt battery. this is EMF ይባላል። ስለዚህ አሁን በዚህ ከረንት ይመጣል። እዚህ ጋር የአሜትሩ ሬዚስታንስ አይዲያል አሜትር ነው ብንል ሬዚስታንስ ኦፍ አሜትር 0 ኦhm ነው ብለን ብንወስድ therefore R ኢኩቫለንት በፓራለል ሬዚስታንስ ኦፍ አሜትር ሲባዛ በአር ይሄ ሬዚስተር ማለት ነው ኦቨር ሬዚስታንስ ኦፍ አሜትር ሲደመር አር ነው። therefore R ኢኩቫለንት is equal to 0 ሲባዛ በ4 ኦቨር 0 ሲደመር 4 ያው መልሱ 0 ነው። ስለዚህ አሜትርን በፓራለል ስናያይዝ ኢኩቫለንት ሬዚስታንሱ 0 ነው። ይሄ ሰርኪዩት ሾርት ሰርኪዩት ሆነ እንላለን። ሾርት ሰርኪዩት ማለት ምንም አይነት ሬዚስተር የሌለበት ሰርኪዩት ማለት ነው። this is dangerous እንግዲህ የበለጠ ስናብራራው ምንድን ነው? አሁን በዚህ ከረንት ይመጣል፣ እንደዚህ ይጓዛል። ይሄ ከረንት ከተጓዘ በኋላ ሙሉ በሙሉ ፍለው የሚያደርገው ቶታል ከረንቱ በዚህኛው ነው ማለት ነው። በዚህ ፍለው ያደርጋል። ስለዚህ ይሄን ሬዚስተር በዚህ ሬዚስተር ውስጥ የሚያልፈው ከረንት ስሩ ዚስ ሬዚስተር 0 ነው ማለት ነው። እና ይሄ አምፖል ቢሆን ለምሳሌ አይበራም። በቃ አሁን ከረንት ከዚህ ይመጣል፣ በዚህ አድርጎ በአሜትሩ አድርጎ እንደዚህ ነው የሚጓዘው። አሜትሩም ሬዚስተር የለውም። ስለዚህ ምንም አይነት ሬዚስታንስ የለውም እንደማለት ነው ሰርኪቱ። ስለዚህ አሜትርን ከሬዚስተር ጋር በፓራለል የምናያይዝ ከሆነ በዛ ሬዚስተር ውስጥ ምንም አይነት ከረንት አያልፍም ማለት ነው። ስለዚህ አሜትራችንም ይቃጠላል ማለት ነው። ኦኬ፣ ቀጣይ የምናየው ደግሞ ቮልት ሜትር ነው። ሁለተኛ ቮልት ሜትር A voltmeter is a device that measures voltage or potential difference between two points. እንግዲህ ፖቴንሻል ዲፍረንስ የሚፈጥሩ ነገሮች ወይ ሬዚስተር ነው ወይንም ደግሞ ባትሪ ነው። አሁን የቮልት ሜትር ዋና ባህሪው ከረንት ማሳለፍ የለበትም። A voltmeter should not allow current to pass through it. A voltmeter should not allow current to pass through it. ምንም አይነት ከረንት በቮልት ሜትር ውስጥ
ማለፍ የለበትም። ሹድ ኖት አሎ ከረንት ቱ ፓስ ስሩ ኢት ስለዚህ ከረንት ላለማሳለፍ ደግሞ ሬዚስታንሱ ትልቅ መሆን አለበት ማለት ነው። ዜርፎር ዘ ሬዚስታንስ ኦፍ ኤ ቮልት ሞተር መስት ቢ ቬሪ ላርጅ ዘ ሬዚስታንስ ኦፍ ኤ ቮልትሜተር መስት ቢ ቬሪ ላርጅ ትልቅ መሆን አለበት። ኢት መስት ቢ ቬሪ ላርጅ ጀነራላይዝ ስናደርግ the larger the resistance of a voltmeter is, the larger the resistance of a voltmeter, the better it measures current. The better, not current, it measures voltage. It measures voltage between 2 points, 2 terminals of a resistor or a battery, 2 points. Therefore እንግዲህ በሀሳብ ደረጃ ሬዚስታንሱ በጣም ትልቅ መሆን አለበት ብለናል። ምንም ከረንት ማሳለፍ የለበትም አይዲያሊ። Therefore the resistance of an ideal voltmeter is infinite. The resistance of an ideal voltmeter, ideal or 100% efficient የሆነ ማለት ነው። 100% efficient voltmeter is infinite በጣም ትልቅ ማለት ነው። ኢንፋይናይት እንግዲህ በአንድ ሰርኪት እንሳልና እንዴት እንደ መያዝ እንዳለበት እናያለን። assume this is a battery source voltage ወይም EMF is equal to 20 volt, resistance is equal to 4 ohm። ለዚህ ቮልት ሜትሩ መያያዝ ያለበት እንደዚህ ነው። this is a voltmeter። ስለዚህ በዚህ የሚያልፈው ከረንት በጣም ከረንት 0 አምፔር መሆን አለበት። ስለዚህ በዚህ ፖይንት እና በዚህ ፖይንት መካከል ያለን የፖቴንሻል ዲፈረንስ ነው የሚለካለን። ባይ ዘ ወይ ይሄ ኤሌክትሮሞቲቭ ፎርስ 20 ቮልት ነው ማለት ይሄ 0 ቮልት ነው፣ ይሄኛው 20 ቮልት ነው እንደማለት ነው። ይሄም 20 ቮልት ነው፣ ምክንያቱም በዚህ ነጥብና በዚህ ነጥብ መካከል የፖቴንሻል ዲፈረንስ የለም። ሬዚስተር እስካልኖረ ድረስ ወይም ባትሪ እስካልኖረ ድረስ ፖቴንሻል ዲፈረንስ አይፈጠርም። ስለዚህ እዚህም ጋር 20 ቮልት ነው፣ 20 ቮልት። ስለዚህ ይቺ ፖይንት እና ይቺ ፖይንት ዘሴም ፖቴንሻል ናቸው። ይሄኛው 0 ቮልት ወይም ሎወር ፖቴንሻል ወይም ኔጌቲቭ ብለን የምንወስደው ማለት ነው። ስለዚህ ይሄም 0 ቮልት ነው፣ እስከዚህ ድረስ 0 ቮልት ነው። ስለዚህ በዚችና በዚች መካከል ያለ ፖቴንሻል ዲፈረንስ በዚህ ፖይንት እና በዚህ ፖይንት መካከል ያለ ፖቴንሻል ዲፈረንስ ይሄን ኤ ይሄን ቢ ብንለው እሱን ነው የሚያነብልን። ስለዚህ እዚህ ጋር 20 ቮልት አለ፣ እዚህ ጋር 0 ቮልት አለ። ስለዚህ ይሄ ቮልት ሜትር የሚያነብልን 20 ቮልት ሲቀነስ 0 ቮልት 20 ቮልት ነው ማለት ነው። 20 ቮልት ነው። አሁን ይሄን ቮልት ሜትር በሲሪየስ ብናያይዘው ምን ይሆናል? በጣም ግልጽ ነው ውጤቱ። እዚህ ጋር 4 ኦም አለ፣ እዚህ ጋር 20 ቮልት አለ፣ እዚህ ጋር ሬዚስታንሱ ኢንፋይናይት ነው እንበል። ዜርፎር አር ኢኩቫለንት ኢዝ ኢኳል ቱ 4 ኦም ፕላስ ኢንፋይናይት ማለት ነው። ስለዚህ 4 ፕላስ ኢንፋይናይት ያው ኢንፋይናይት ነው። አር ኢኩቫለንት ኢዝ ኢኳል ቱ ኢንፋይናይት። ስለዚህ ከረንቱን ስንሰራ ከረንት ኢዝ ኢኳል ቱ ቮልቴጅ ኦቨር አር ኢኩቫለንት ነው። ስለዚህ ቮልቴጁ 20 ቮልት ኦቨር አር ኢኩቫለንት ኢንፋይናይት ነው። ስለዚህ ቁጥሩን ለኢንፋይናይት ስናካፍለው ውጤቱ 0 ነው። ከረንት ኢዝ ኢኳል ቱ 0 አምፔር። የዚህ ኢምፕሊኬሽን ምንድን ነው? ኖ ከረንት ፍሎውስ ስሩ ዘ ሰርኪዩት፣ ኖ ከረንት ኢን ዘ ሰርኪዩት ማለት ነው። ኖ ከረንት ኢን ዘ ሰርኪዩት
በቃ ብሎክ አደረገብን ማለት ነው። ስለዚህ ቮልትሜትርን በዚህ በሲሪየስ ካያያዝ ነው ይሄን ቮልትሜትር ከረንቱ 0 ነው። እዚህ ጋር የሚበራ ነገር የለም፣ ኦፍ ነው። አምፖል ቢሆን ለምሳሌ ይሄ ሬዚስተር አምፖል ቢሆን ኦፍ ነው፣ አይበራም ማለት ነው። ያው እንደመበጠስ ይቆጠራል ማለት ነው። ስለዚህ አሜትር በሲሪየስ መያያዝ የለበትም፣ ምክንያቱም ከረንቱን ብሎክ ያደርግብናል። ልክ እንደዚህ በፓራለል ነው መያያዝ ያለበት ማለት ነው። ኦኬ ሶስተኛው ሰርኪዩት ኤሌመንት ባትሪ ወይም ቮልቴጅ ሶርስ ነው። ዘ ሰርድ ኢዝ ባትሪ ወይንም ቮልቴጅ ሶርስ ነው። ቮልቴጅ ሶርስ እንግዲህ ባትሪ የምንለው አንዷ ሴል ይች ብትሆን እነዚህን ሴሎች ሴል ማለት አንዷ ሲንግል ባትሪ ማለት ናት። ስለዚህ የእነዚህ ጥርቅም ነው ባትሪ ማለት። ስለዚህ አሁን ይሄ ባትሪ ቢሆን ይሄ ሃየር ፖቴንሻል፣ ይሄኛው ላወር ፖቴንሻል። ስለዚህ እዚህ ጋር አምፖል ትኖራለች። ስለዚህ ከረንት ከሃየር ፖቴንሻል ተነስቶ ወደ ሎወር ፖቴንሻል ነው የሚመጣው። የዚህ አምፖል ይበራል ማለት የዛን ጊዜ። ለዚህ አቻ የሆነ ሰርኪዩት ምንድን ነው? ባትሪውን ይህን ረጅም ይህን አጭር አድርገን እንስላለን። ረጅሙ እንደ ፖዘቲቭ ማለት ነው፣ አጭሩ እንደ ኔጌቲቭ ማለት ነው። እቺ አምፖል ደግሞ እንደ ሬዚስተር አክት ታደርጋለች። ስለዚህ ዚስ ኢዝ ኤ ሬዚስተር። እዚህ ከረንት እንደዚህ ፍሎ ያደርጋል። ስለዚህ ይሄና ይሄ ኢኩቫለንት ናቸው ማለት ነው። ስለዚህ ባትሪ አሁን ባትሪ ሳፕላይስ ቮልቴጅ ቱ ዘ ኤክስተርናል ሰርኪዩት። ባትሪ ሳፕላይስ ቮልቴጅ ሳፕላይስ ኢነርጂ ቮልቴጅ ኢነርጂ ቱ ዘ ኤክስተርናል ሰርኪዩት። ነገር ግን ባትሪው ራሱ ማቴሪያል ስለሆነ የራሱ የሆነ ሬዚስታንስ አለው። እዚሽ ጋር ነው ምንስላት ይችን። ስለዚህ ሬዚስታንስ ካለው ደግሞ ቮልቴጅ ድሮፕ አለው ማለት ነው። ዜርፎር the resistance of a battery must be very small. The resistance of a battery or voltage source must be very small. It must be very small. ምክንያቱም የባትሪ ሬዚስታንስ ብዙ ነው ማለት ራሱ ፕሮዲውስ ያደረገው ቮልቴጅ ሰው ላይ ራሱ ላይ በብዛት ድሮፕ አደረገ ማለት ነው። ባይ ዘ ወይ ቮልቴጅ ድሮፕ ማለት ኢነርጂ ዲሲፔሽን ማለት ነው። ስለዚህ አር ኢንተርናል ሬዚስታንስ ኦፍ ዘ ባትሪ ስሞል መሆን አለበት። ስለዚህ የባትሪ ኳሊቲ የሚለካው ኢንተርናል ሬዚስታንሱ በማነሱ ነው ማለት ነው። ዘ ስሞለር ዘ ሬዚስታንስ the smaller the internal resistance, the internal የውስጡ ማለት ነው internal resistance, the internal resistance small r of a source, the better it supplies energy to the external circuit. ስለዚህ አይዲያል ባትሪ ዜሮ ሬዚስታንስ እንዲኖረው ይፈለጋል ማለት ነው። አን አይዲያል ኦር 100% efficient battery has zero internal resistance. ስለዚህ እንዳጠቃላይ አሜትርና ባትሪ ሬዚስታንሳቸው ባነሰ ቁጥር ጥሩ ሰርኪዩት ኤሌመንቶች ናቸው ማለት ነው። ቮልትሜትር ደግሞ ሬዚስታንሱ በበዛ ቁጥር ጥሩ ሰርኪዩት ኤሌመንት ነው ማለት ነው። ኦኬ ለዛሬ እዚህ ላይ እናበቃለን። እናመሰግናለን።